በሁሉም ሁኔታ በቃ እግዚአብሔር አዋቂ ነው ዛሬ ደግሞ በእንደዚህ አይነት ሁኔታ ተሰብስበን ስለምናመልከው ቃሉንም ስለምንሰማ ስለምንማር ከእግሩ ስር ጌታን እናመሰግናለን እንግዲህ ላላየኋችሁ ማለት ነው ብዙዎቻችሁን አላየኋችሁም ከታተሉ ጌታ የሱስ ሲባርካችሁ እንደምንሰነበታችሁ ደህናናችሁ ወይ እኔ በጣም ደህናነኝ በሰላም መጥቻለሁ ብዬ ያው ሰላምታይን አቀርባለሁኝ እና በዚህ ዘመን መቼም ልባም መሆን ማስተዋል እና እግዚአብሔር ምን እያለ ነው ምን እየተናገረ ነው የሚለውን ነገር ማሰብ በጣም በጣም ከምን ጊዜም የበለጠ አስፈላጊ ነው በጣም አንድ ታሪክ ልንገራችሁ በጣም ሁላችንም የምናቀው ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ታውቃላችሁ ሲያልፍ ዮሐንስ ሀየውና ምን አለ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንሆ አለና ጮኸ ከዮሐንስም ይላል ከዮሐንስም ሁለቱ ደቀ መዛሙርቶቹ አዩና ጌታም ተከተሉት እርግጠኛ ነኝ እኔ ዝም ብለው አይሄዱም ነው አልክ ይሄ ነው እግዚአብሔርን የዓለምን ኃጢአት የሚያስወግደው እግዚአብሔር በጊሄ ነው አንተ ስትልለት የነበረው እኛም ስንጠብቀው የነበረው ይሄ ነው አዎን ይላቸኋል እርግጠኛን ዮሐንስ እና ምን ይመስልሃል ዮሐንስ ብንሄድ አሁን ወደሱ ምን ይመስልሃል ሲሉት የኔ ጥማሪ ነው ወይም የኔ ኢማጂኔሽን ነው ሲሉት ዮሐንስ ምን የሚል ይመስላችኋል አይ በቃ መሄድ የለባችሁ ከእኔ ጋራ ነው መቆየት ያለባችሁ የሚል ይመስላችኋል አይልም ምንድ ነው ዮሐንስ የሚለው ሂዱ ሂዱ እሱ ነው ያልኩት እሱ ነው የተናገርኩት እሱ ነው ጊዜው ያልኩት የጠበቅኩት የመጣሁበት ዋና ዓላማ እሱ ነው ሂዱ ነው እና በጣም የሚገርመው ዮሀንስ መቼም የመጣበትን ዘመን ያውቃልና ለምንም እንደመጣ ስለሚያቅ ስለሚያቅ ትንሽ ኮምፒውተሬ ውርድ እየሆነ ነው ስለሚያቅ ዮሐንስ አልከለከላቸው ዮሐንስን ተደብቀዋል ዮሐንስ እያየ ነው ገና ሚኒስትሪውም እንኳን ዮሐንስ አላለቀ ግን ዮሐንስ ምን አውቆ ነበረ ሲዝኑ እንዳለቀ የሱ ጉዳይ አሁን የሚተካ ዋናው እንደሆነ ዮሐንስ ግን ይሄንን አውቆ ነበር ስለዚህ ምንድን ነው የሚላቸው አዎ እሱ ነው ሂዱ ነው ሚላቸው እና ዘመኑን ማወቅ እንዴት መልካም ነው እና ከጌታ ጋር እነዛ ሁለቱ ደቀ መዛሙርቶች አብረዋሉ ገባቸው አንድ የሆነ ነገር ገባቸው አዲስ ነገር ሊመጣ እንደሆነ ገባቸው አሁን ዮሐንስ ሚኒስትሪ ለኢየሱስ ሚኒስትሪ ወይም አገልግሎት እንዳስተላለፋቸው ብቻ ሳይሆን ፓኬጁን አዩት በኢየሱስ ውስጥ ያለውን የሚገርም ነገር ነው ከዛ በኋላ ምን አለመሰላቸው ፊልጶስ አብሮት ከኋላው አንዱ ወደ ናትናኤል መጣና እንደዚህ አለው ሙሴ በህግ ነቢያትም ስለ እርሶ የጻፉለትን ዮሴፍ ልጀናዝሬቱን ኢየሱስን አግኝተነውለ ስማ ናትናኤል አለው ናትናኤል ደግሞ ገና ነበረ ገና አልገባውም ታይም ቼንጅ መሆኑን እግዚአብሔር ወደ አዲስ ምራፍ እንዳሻገራቸው ናትናኤል ገና አልገባውም ገና ነው በድሮ ውስጥ ነው ያለው ያቺን ናዝሬት ክፉ ከተማ መልካም የማይወጣባት የሚለው ውስጥ ነው ገና ናትናኤል ያለውና እንደዚህ አለ ናትናኤል እንዴ ከናዝሬት መልካም ነገር ሊወጣ ይችላል አለ እሱ ገና ሮጌው ውስጥ ነው ያለ ድሮ ውስጥ ነው የሚያስበው እውነት ነው ከዚህ በፊት አልወጣም ሊሆን ይችላል ከናዝሬት ዛሬ ግን አዲስ ነገር ሊወጣ ነው ናትናኤል ግን ያንን ወደዛ ገና አልተሻገረም እና ፊልጶስ አሁን ለሱ ማስረዳት አይችልም መት ያል ናናእያል ከዛ በኋላ የሆነውን እናውቃ ለዱላችንም ናትናኤል ወደ ጌታ ሄዶው ከዛ በኋላ ሃ አሁን አየ አሁን ገባው እግዚአብሔር የተናገረው ዘመን ውስጥ እንደ ገባ አንተ የእግዚአብሔር ልጅነ እዛው ቀር ለዚህ ነው ዘመኑን ማስተዋል በጣም አስፈላጊ ነገር ነው እኔ እንጃ በልባችሁ ውስጥ ስንቶቻችሁ አሁን ያለንበት አሁን የገባንበት ዘመን ያለፈው ዘመን እንዳልሆነ አዲሱ ዘመን እንደሆነ ተረታችሁ እንደሆነ ወይም ስንቶቻችሁ እንደተረዳችሁ አላቅም ሁላችሁም ልትረዱ ትችላላችሁ ያልተረዳችሁ ካላችሁ ግን ዛሬ ስለዛ ነገር እንድታስቡ በጣም ፈልጋለሁ የትውልዱ ጉበኛ የሚል ነው ርእሴ የትውልዱ ጉበኛ ማለት በትውልዱ መካከል የሚቆምና ምን የሚያደረግ ነው መለከት የሚነፋ ነው ጉበኞች በእስራኤል ዘመን ሹመት አላቸው ስራቸው ነው እና ከዛ በኋላ መለከት ይነፋል እስራኤል በእስራኤል ውስጥ ጉበኛ አላት እስራኤል ደግሞ እንዲሁም ደህዝብ ደግሞ ለዓለም ጉበኛ ነበረች ይሄን ልትነፋ መለከት ልትነፋ ለዓለም ነበር እግዚአብሔር የጠራት ለእሷ ለራሷ በውስጧ ጉበኛ የሆነች ለዓለም ደግሞ ጉበኛ ልትሆን እግዚአብሔር ጠርቷት ነበር ተንቢተ ህዝቅኤል ነው ምንባብ ክፍላችን ብዙ ቦታ እናነባለን ሰላሳ ሶስት ሰባት ላይ እንዲህ ይላል አንተም የሰው ልጅ ሆይ ለእስራኤል ቤት ጉበኛ አድርግ ያለው ካፌ ቃሌን ስማ ከእኔም ዘንድ አስጠንቅቃቸው ይለዋል። ለእስራኤል ቤት ምን አድርግ ያለው ጉበኛ አድርግ ለመልከቱ ተመልከቱ ጉበኛ የራሱ ህይወት የአገሩን የትውልዱን ህይወት ጠባቂ ነው መጀመሪያ የማን ይጠብቃል የራሱ እስራኤል ማንን መጠበቅ አለባት መጀመሪያ ራሷን ከዛ በኋላ ስለማን ልትሆን ነበረ ጉበኛ ለዓለም እኛ ደግሞ ተመልከቱ አሁን በእስራኤል ምትክ የመጣነ በጉበኛ እጅ ላይ የራሱ ህይወት እንደገና ደግሞ የህዝቡ ህይወት አለ የዓለም ህይወት ህይወት እጁ ላይ አለ በጉበኛ እጅ ላይ ነው ህይወት ያለ እግዚአብሔር አስቀምጦታል ምን እንዲያረጋቸው ከክፉ እንዲመለሱ እንዲያስጠነቅቃቸው በመልካም መንገድ እንዲሄዱ እንዲመራቸው ጉበኛ ህይወት በእጁ ላይ አለ ማለት ነው ከዛ በኋላ ይሄ ጉበኛ ምን ያደረጋል እስራኤል ቅድም እንዳልኩት ማለት የራሷን ትጠብቃለች ሌላውንም ደግሞ ትጠብቃለ የጉበኝነት አገልግሎት እጅግ በጣም የከበረ አገልግሎት ነው ሁላችን በክርስቶስ ኢየሱስ ስንድን ወደዚህ አገልግሎት ተጠርተን ወደ ምን ወደ ጉበኝነት አገልግሎት በጣም ይገርመን ሁላችን ምን ሆነናል የንጉሥ ካህናት የተመረጠ ህዝብ የእርሱም በጎነት የምንነግር ሆነናል ሁላችን ወደዚህ አገልግሎት አሁን እንግዲህ ወደዚህ አገልግሎት ስንመጣ ግን የሚንሰጠን መለከት የምንነፋው መለከት የተለያየ ለእያንዳንዳችን እንደ ጥሪያችን እንደ ሁኔታችን እግዚአብሔር እንዳስቀመጠን ቦታ መለከቱ የተለያየ የግዴታ የሁላችንም መለከት አንድ አይነት መሆን የለበትም የምንነፋው መለከት ግን አንድ ነገር ማወቅ አለብን ጉበኞች ግን እግዚአብሔር ምን አርጎናል ጉበኞች አድርጎ ሾሞናል ማለት ነው እንግዲህ ይሄንን ጉበኝነታችንን አክብረን የምንይዘው ወይም ደግሞ የጉበኝነትን ህይወት አገልግሎት በብቃት የምንወጣው የህይወት ክቡርነት ከገባን ብቻ የገባንን ያህል አገልግሎታችንን በደንብ እንይዘዋለን እንወጣዋል የእግዚአብሔር ዓላማ ፈቃድ የገባንን ያህል አገልግሎታችንን በደንብ እንወጣዋለን ማለት ጉበኛ ማን ነው ብዬ ቁጥር አንድ ላይ ወይም ደግሞ አንዱ ፖይንቴ ጉበኛ ማን ነው ቅድም እስራኤሎች ነበሩ ዛሬ ጉበኛ ቅድም እንዳልኩኝ በክርስቶስ ኢየሱስ ውስጥ አምነው የዳኑ በሙሉ ሁላችን ጉበኞች በኋላ ጉበኛ የምንሆንበትን አንዳንድ ቦታዎች አይተናቸው እንሄዳለን የኋላውን ወደፊት እንዳላመጣው ጉበኝነታችን መለከቱ ምንድን ነው ብለን ብንል መለከቱ ወንጌል ነው يمن نفع وبهزوم حال بتولدوم حال يمن نعوجوا يلجون يسوع كرستوس وانجيلنا ملكاتو وانجيل وين بملكة وست يمن نفع يجزي عبير لجي يسوع كريستوس موت تنسأي نو يمن نفع وانجيل وانجيلن أي مسكرن أن نفع لن وانجيلن وتعتن أي نور نو أن ملكة ملكاتون ማለት እንግዲህ ተመልከቱ አሁን ይህንን ወንጌል ስንነፋ የት የት እንነፋለን ስንል ቤታችን ውስጥ በቤታችን ውስጥ በባልና ሚስት መካከል በቤት ውስጥ በስራ ቦታ በማህበረሰቡ ውስጥ ተመልከቱ ወንጌልን ምን እናደርገዋለን? እንነፋዋለን የወንጌል መልእክት በጣም ሰፊ ነው ሰፊ ነው ሁሉንም የሰውን ልጅ የህይወቱን ማንነቱን ያካተተ ነው ስለዚህ እንነፋዋለን ማለት ነው ከዛስ በቤተ ክርስቲያን በህይወታችን በመኖር በመናገር እንዳልኩኝ ምን ይሆናል ማለት ነው መለከት ይነፋል። ከዛ ባል የሚስቱን ህይወት ሚስቴ ባሏን ህይወት ትጠብቃለ ወላጆች የልጆቻቸውን ህይወት ይጠብቃሉ ምእመናን የአገልጋዮችን አገልጋዮች የምእመናንን ህይወት ይጠብቃሉ ተመልከቱ በአንድነት የምድሪቱን የትውልዱን ህይወት ደግሞ እንጠብቃል መለከት እናነሳለን እንነፈዋለን ያንን ወንጌል ለምሳሌ በትክክሉ መለከቱን የሚነፋ ሰው በእስራኤል ውስጥ የጦርነት መለከት አለ የበዓል መለከት አለ የጥሪ መለከት አለ የተለያዩ መለከቶች ድምፆች አሉና አሁን በእስራኤል ውስጥ ስትመለከቱ መለከቱን እንዴት እንደሚነፋው ስንት ጊዜ እንደሚነፋው ድምፁ የተለያየ ይሄ መለከት ነፊ ባይለይና አንዴ ለጦርነት እንደሚነፋ አንዴ ደግሞ ለጥሪ አንዴ ደግሞ ብሎ ቢነፋ ተውገራ ይገባዋል። የጋ ነው የሚሄደው ጦርነት ነው ያለው የሰላም ነው የበዓል ነው የምን ጥሪ ነው የተዘበራረቀ ነው ስለዚህ እያንዳንዱን በደንብ እንዴት አድርጎ መንፋት እንዳለበት ምን ያረጋል ማለት ነው ራሱን ያስተምራል ያሰለጥ እንደዚሁም ነው የወንጌል አገልግሎት በህይወታችንና በግላችን ስለዚህ ሁላችን ምንድነን ጉበኞችን የምንነፋበት ቦታ የምንነፋ ሁኔታ በህይወት ኑሮ ውስጥ ባለው ሁሉ የተጠቃለለ ስለሆነ የተለያየ ነው የተለያየ ሁለተኛው ጥሪ ውን ያውቃል ጉበኛ በመጽሐፈ ዜና መዋዕል ካል ላይ ልጆቼ ሆይ በፊቱ ትቆሙና ታገለግሉት ዘንድ አገልጋዮችም ትሆኑ ዘንድ ካጥኑለትም ዘንድ እግዚአብሔር መልጧችኋል ቸል አትበሉ ምኑን ያቃል ማለት ነው ጥሪውን ያውቃል? እኔ በጣም ይገርመኛል ከዛሬ ስንት ስንት አመት በፊት አላስታውስም ያኔ በአንደርግራውንድ ጊዜ በጣም በብጣሽ ወረቀት ላይ ነው ወረቀት ተጽፋ ወደ አገልግሎት ነው የተባልኩት እና ይሄ ጥሪ ያቺ ወረቀቷ በጣም ትንሽ ወረቀት ናት በጣም ትንሽ ወረቀት እና ይሄ ጥቅስ ነው ተጽፎ የነበር እንዴት ደስ እንዳለኝ ልነግራችሁ አልችልም። በቃ የእውነት የጠሩኝ እህቶች ናቸው እኔ ግን እግዚአብሔር የጠራኝ ከሰማይ ነው ይመስል በጣም ደስ ቻል እና ጥሪውን ምን ይላል ጉበኛ በሚሆንበት ጊዜ አሃ ጥሪ አለብኝ እኔ ባለ ጥሪ ነው ጥሪ ብቻ አይደለም እዚ ጋ እግዚአብሔር መረጣችሁ ጠራችሁ ብቻ አይደለም የሚለው በፊቱ ምን ትላላችሁ ትቆማላችሁ ደግሞ ታገለግላላችሁ ታጥኑለታላችሁ የምታደርጉትም ደግሞ ይህንን በቸልተኝነት አይደለም እንደፈለጋችሁም አይደ ደስ ያላችሁ ቀን ደስ ያላላችሁ ቀንም አይደለም እንድ በምንም አይነት አይደለም ነገር ግን እሱ እንደ ጠራችሁ በትጋት ቸልሳትሉ ምን ታደረጋላችሁ ታገለግሉታል ጥሪ ነው ወገኖቼ በህይወታችን ላይ የእግዚአብሔር ልጅነት ማግኘት ማለት መጠራት ማለት ነው ምን ለመሆን የእግዚአብሔር ልጅ ለመሆን ልጆች ግን በተግባራችን በኑሯችን ደግሞ የእግዚአብሔር ልጅነት እየኖርነው ልንገልጠው ጥሪ ነው የእግዚአብሔር ልጅነት ብዙ ነገር የያዘ ነገር ከሁሉም ግን የአባታችንን ምን መንግስት በምድር ላይ ምን ማድረግ ማስፋፋት አባታችንን ወክለን መኖር እንደ ፈቃዱ እሱን ማገልገል ስለዚህ የእግዚአብሔር ልጅነቱ ራሱ ምን ያደረገናል ማለት ነው በጉበኝነት ስፍራ ላይ ያስቀምጠናል በስፍራው ላይ ያስቀምጠናል ሶስተኛ ስፍራችን ላይ መቆም ማለት ስፍራ እና አገልግሎት የጉበኛነት አገልግሎት አገልግሎት የአንድ ሳንቲም ግልባጭ በስፍራችን ላይ ሳንቆም ጉበኞች ልሆነን አንችልም ጉበኞች ሆነን ደግሞ ስፍራችንን ካልያዝን በስም ጉበኝነት ይለጠፍብን እንደሆነ ነው እንጂ የጉበኝነትን አገልግሎት ማገልገል አንችልም። ከስፍራ ጋር የተያያዘ ነው እስኪ አሁን ስትመለከቱ በምድራዊ ጉበኛ ዘበኛ እንኳን በአንድ ካምፓኒ ውስጥ ብታው ማለት ነው እንዲ በቀላሉ በተሰጠው ስፍራ ላይ ይቆም ዘበኛ ነው ጠባቂ ነው ወይም በሱ ሰደውና ጉበኛ በዛን ጊዜ በጠባቂነት መልክም ስለሚታይ ያለ እንቅልፍ መታከት ይጠብቃል ምክንያቱም ስራው ነውና ይህን የሚያደረገው ስራው ስለሆነ እንቅልፍ ስላልወሰደ በጣም በጣም ትመሰገናለ አይባልም ቢወስደው ግን ይቀጣል አንድ ጊዜ አንድ ሀብታም ዘበኛ ቀጠረ እና በኋላ ዘበኛው አንድ ቀን የቀጠረው ጌታው ወደ መንገድ ሊሄድ ሲል ያ ዘበኛ መጣና ምናለው ጌቶች ዛሬ ባይሄዱ ይሻላል አለው ምን ነው ሲለው እንደው በህልሜ አውሮፕላን የሚሳፈሩበት አውሮፕላን ሲቃጠላ ይቻል ና ሰውየው ሰማ ሰማውና ሰረዘው ጉዞ እውነትም የአውሮፕላን ምን ሆነ ተቃጠል ስለዚህ ዘበኛው ጌታው መጣና ከዛሬ ጀምሮ አሰናብቼ አለሁ ከሰ ለምን ሲለው እኔ ቀጠርኩ ተኝተህ ህልም እንድታይ ሳይሆን ምን እንድትሆን ነው እንድትጠብቅ ነው ጥሩ ነገር አላረገም እንዴ ተኝቶ በማደሩ እኮ ሰውየውን ከአደጋ ስጥሏል ለሱ አደለም የተጠራ የተጠራውን ለመሆን ነው ለመጠበቅ ነው ቢጠብቅ አሁን ይ ሰው ቢጠብቅ በጣም ጠበቃ አይባልም ስራው ነው ስራው በጉበኝነት በምናገለግልበት ጊዜ ጉበኞች በምንሆንበት ጊዜ በቃ አንተ በጣም አንቺ በጣም ለምን ለምን እንባላለን ለምን ይሉናል ለምን እንፈልጋለን ስራችን ይሄ ለእኛ ምናችን ነው ስራችን ስለዚህ ተመልከቱ ይሄ ጉበኛ ዘበኛ ሆኖ የተቀጠረ ገበያ መካከል አይውልም ከዚህ እየገዛ እዚህ ሲሸጥ ሲያተርፍ አይውልም እዛ ጋር ቢውል ስራውን ትቷል ወይም ቅድም እንዳልኩት ሰውዬ አይተኛም? ቢተኛ ምንም ጥሩ ነገር ይዞ ቢመጣ ገበያ ውሎ ትርፍ ይዞ ቢመጣ ግን ስራውን ስለተወ ጉበኛ ሊሆን አይችልም። ሌላው ደግሞ ለቅሶ ቤት ሄዶ ሌሎችን ሲያጽናና ምን ሲል አይችልም ምን መሆን አለበት ስፍራው ላይ መሆን አለበት በስፍራው ላይ የሚቆም ብቻ ነው የጎበኝነትን ስራ መስራት የሚችለው እንጂ ስፍራው ላይ ሳይቆም ጉበኛ ሊሆን አይችልም እስኪ አሁን ስታስቡ ሀኪም ማከም የሚችለው ፍርድ ቤት ሄዶ አይደለም። ወይም ደግሞ ጠበቃ የሚከራከረው ሀኪም ቤት ሄዷል ሀኪሙ ሆስፒታል ሁሉ ነገር ሴታ ፑዛ ሊሠራ ይችልም ጠበጋውን ፍርድ ቤት ነው ዳኛው ስለዚህ ስፍራ በጣም አስፈላጊ ነው ካለ ስፍራ በስፍራችን ላይ ሳንሆን የሚከናወን ነገር አይኖርም ማለት ነው ስለዚህ ነው የእኛ ስፍራ ብለን ስንል በፊቱ መቆም እንዴት ደስ ይላል በማን በልውል እግዚአብሔር በሕያው አምላክ መላእክቶች በሚሰግዱለት ሰማይ ምድር ፍጥረታት በሚሰግዱለት በሚንበረከኩለት በሕያው አምላክ ፊት መቆም የኛ ስፍራ ነው ስፍራችን እዛጋ ነው ከዛም የወረደ አይደለም በዛ ቦታ እንቆማለን በፊቱ እንቆማለን ማለት ነው በፊቱ የሚቆሙ የእግዚአብሔር ወንዶችና ሴቶች ልጆች ሴቶች ልጆች ጉበኞች ናቸው ምክንያቱም እግዚአብሔር የጠራን በፊቱ ትቆሙ ዘንድ ታገለግሉትም ዘንድ ታጥኑለትም ዘንድ መርጧችኋል ና ትበሉ ሲል የመጀመሪያው ስፍራችን ከፊቱ መቆም ነው አሁን ብዙዎች ይሄንን በድምጽ የሚሰሙ በኔትወርክ የሚተላለፍላቸው በፌስቡክ ምናምን እኔን ያውኛል ያላያቸው አላያቸው እናንተን ግን አያቸው እናንተም አሁን ስንተያይ ብዙ ነገር አለ ይሄ የሰውነታችን የሚነጋገረውን ቋንቋ እናንተ ስታዳመጡ እኔ ስናገር ነገር ባይን ይገባል እንግባባለን በእግዚአብሔር ፊት ስንቆም ተመልከቱ ፊቱን ስናየው ሲያየን ንግባባለን ከሱ ጋር አዝኗ ልቡ? ደስታ ነው ችኮላ ነው መዘግየት ነው ምንድን ነው ከእግዚአብሔር ጋር በፊቱ ላይ ስንቆም እሱ ሲያይን እኛ ስናየው በመታየት ብቻ የምንነጋገረው ንግግር ምንድን ነው ተመልከቱ በዚህ ቦታ ላይ መነጋገር ብቻ ሳይሆን በስማችን እንታወቃለን ሰማይ በስማችን ያውቃል በልጅነታችን ንታወቃል ከዛ በኋላ ደግሞ በዚህ ቦታ በፊቱ ስንቆም እግዚአብሔር በባዶ እጅ አቆመንም በእጃችን ላይ እግዚአብሔር ምን አስቀምጧል የምናገለግልበት ጉበኝነታችንን የምንወጣበት መክሊቱ ደግሞ በእጃችን ላይ ተቀምጧል። በእያንዳንዳችን ስለዚህ በተሰጠን በፊቱ ቆመን ገርመ ከፊቱ ጠፍተን ነበር በልጁ በኢየሱስ ክርስቶስ እንደገና ወደ ፊቱ መለሰ ስንቶቻችን ይሄንን ልብ ብለነው በቀን ውስጥ እንውላለን በእግዚአብሔር ፊት ነኝ እግዚአብሔር ያኛል ማስበውን ችግሬን ያል ጭንቀቴን ያል ድካሜን ያል ህማሜን ያል ብለን ምን ያህል እግዚአብሔር ፊት እንደቆምን በየጊዜው ራሳችንን እናስባል አሰብንም አላሰብንም በፊቱ ነ ብናየው መልእክቱን ኮሚኒኬት ማድረግ ይችላል እሱ ብናየው ብንትያል ካላየ ነው መልእክቱ አይተላለፍም ግን ግን ምን ሆኗል ግን በፊቱ ነው አልንም አላልንም ግንበል አሁን ሌላው ይሄ ስፍራ ምንድን ነው ብለን እንላለን አራተኛ ፖይንታችን የከፍታ ስፍራ በእግዚአብሔር ፊት የቆምንበት በፊቱ የቆምንበት ስፍራ የከፍታ ስፍራ አሁን በምድር እንኳን ጉበኞች ዘበኞች የሁን የዘበኛ ቤት ሲሰራ ድሮ በእስራኤል ዘመን ጠባቂዎች ጉበኞች ሲ ቤት ሲሰራላቸው የመጀመሪያው ደረጃ በቅጥሩ ውስጥ ነው የሚሰራላቸው ከቅጥሩ ውጭ አይደለም ሁለተኛ ከቅጥሩ በላይ ነው የሚሰራ ከፍ ብሎ እነዛ ጉበኞች እዛ ስፍራቸው ላይ በሚቆሙበት ጊዜ አካባቢውን ሁሉ እስከ ርቀት ድረስ ማየት ይችላሉ ማነው የሚመጣው እንዴት ነው አመጣጡ በፈረስ ነው ወይ የጋለበ ነው ወይ ሰራዊት ነው ወይ የሚመጣው የሰላም ሰው ይመስላል የጦር ሰው ይመስላል ወይ ሁሉ ነው የሚቃኙት ማየት አለባቸው ማየት ካልቻሉ የጉበኝነት ስራ መስራት አይቻልም ስለዚህ ምንድን ነው ማለት ነው እንቅስቃሴውን በሙሉ ይመለከታሉ ምንድን ነው የሚያውት እንቅስቃሴ ሰላም ይመስላል የጦር ነገር አለው ጠብ ነው ይሄንን ነገር በሙሉ ምን ያረጋሉ ይመለከቱና የሚያሰጋ በነገር በሚታይበት ጊዜ መለከታቸውን ያነሱና ምን ያረጋሉ ይጠራሉ ይነፋሉ ያሳውቃሉ እዛ ገበያ ያሉ አሉ የዕለት ኑሯቸውን የሚኖሩ አሉ ፍርድ ቤት ቸርች ምናምን የተለያዩ ነገር የሚሰሩ በህይወት ስላሉ ይነፋሉ ያዳምጣሉ ዛሬም እስራኤላውያኖች ሳይረን አላቸው ታቃላቸው ሳይረኑ ምን ምን አይነት እንደሆነ ባላቅም ግን ያ ሳይረን ሲነፋ ሁሉም ወደ ምን ይገባል ወደ ምሽግ ይገባል ያ ሳይረን በሚነፋበት ጊዜ ማድረግ ያለባቸውን እነሱ እንደሚያውቁ ለሀገራቸው እንደ የተለያየ ሳይረን ግን እንዳላቸው የአደጋ ጊዜ አላቸው። ሊፈነዳ ዳ ኒክሌር ባለበት ጊዜ አላቸው ሰውን ምን ያረጉታል ያስጠነቅቁታል ተጠንቀቅ አደጋ መጥ ተዘጋጅ ስለዚህ ምን ማድረግ አለባቸው እነዚህ ሰዎች እዛ ከፍታ ላይ ቆመው የሚያዩ በከፍታ ስፍራ ላይ የሚቆሙ መሆን አለባቸው የእግዚአብሔር ስፍራ የከፍታ ስፍራ በፊቱ የቆምንበት የሰራዊት አምላክ ከፍ ባለ ዙፋኑ ላይ የተቀመጠ ምድር ሁሉ በሱፊት ፊት አዛብ ሁሉ ጠብታ ውስጥ እንዳሉ የሆነ አምላክ ነው እግዚአብሔር ተመልከቱ በሱፊት ፊት ስንቆም እሱ እንድናይ እየፈቀደልንን ሁሉ ያለምንም ችግር ማየት እንችል እኛ ና እሱ እንድናይ የሚፈቅድልንን ንድን ሰማይ የሚፈቅድልን ነገር በሙሉ ያለ ምንም ችግር ነው ም ችግር ብቻ በፊት እንቁ ብቻ በከፍታ ስፍራ ላይ እንሁን ብቻ ከእሱ ጋራ ምን እንሆን እንናበብ ፊት ለፊት እንተያይ እንጂ በዚህ ምንም ችግር አምስተኛው ነጥባችን መመላለስ በዛን ቆማለን በዛው ስፍራ እንመላለስ ሙሴ ከእግዚአብሔር ጋር ለመነጋገር ምን ያደረግ ነበረ ወደ ማደሪያው ድንኳን ከሰፈር ለየት ብሎ ወደ ተሰራው ወደ ማደሪያው ድንኳን ነው ከዛ በኋላ ከእግዚአብሔር ጋር ተነጋግሮ ደግሞ ወደ ሰፈር ይሄድ ነበር መመላለስ አለ ተመልከቱ? እነዚህ መመላለሶች ምንድናቸው? ናቸው ወደ እግዚአብሔር ጋር መሄድ ከእግዚአብሔር የሆነውን ነገር መያዝ ከዛ በኋላ ያን እግዚአብሔር ያለውን ይዞ መጥቶ ወደ ህዝቡ መሄድ ሙሴ በተለያየ ጊዜ የተለያየ የመለከት ድምፅ ይዞ እየመጣ ይነፋ ነበረ እነዛ ስርዓቶች ህጎች ሁሉ እሱ በዛን ጊዜ ሊነፋቸው የተሰጡት መለከቶቹ ነው እግዚአብሔር ይናገራል ይመጣል እሱ ይናገራል ለህዝቡ ይመላለሳል በሁለቱ መካከል መመላለስ አለ ማለት ነው የእስራኤል ልጆች ወደ እንትን ከሄዱ በኋላ ተስፋይቱ ምድር ከገቡ በኋላ ወደ መቅደሱ ይመጣሉ ሁሉም እግዚአብሔርን ያመልካሉ ተመልሰው ይሄ መመላለስ በእኛ ህይወት ውስጥም ያለ ነገር ነው እንግዲህ አማኝ የጉበኝነቱን ስራ እንዲሰራ አንደኛ በፊት ይቆማል ሁለተኛ ተመላላሽ ተመላለሱ ይሄንን መመላለስ በህዝቡና በእኛ መካከል በእግዚአብሔር መካከል ያለውን መመላለስ ለመመላለስ የሚሆኑ ነገሮች አ በመጀመሪያ እኛ ራሳችን በህይወታችን ውስጥ በቅድስና በመመላለስ ከኃጢአት በላይ ከፍ ማለት አለብን በፍቅር በመመላለስ ከጥላቻ በላይ በትህትና በመመላለስ ከትዕቢት በላይ እነዚህ የመንፈስ ፍሬዎችንና የስጋ ፍሬዎችን እነዚህ ብቻ አይደሉም ምሳሌ ነው ያመጣኋቸው በእነዚህ ውስጥ በመመላለስ ከፍ ብለን መሄድ አለብን። ያጉበኛ ከሚያየው ከዚህ ሰፈር ውስጥ ካሉት ነገሮች ሁሉ ምን ያለ ነው ከፍ ያለ ስፍራ ላይ ነው ይቆም በቅድስና ውስጥ ስንሆን ኃጢያት ዝቅታ ውስጥ ነውና የኃጢያትን ክፋት የኃጢያትን አጸያፊነት ብቻ አይደለም የምንረዳው ነገር ግን እግዚአብሔር በኃጢአት ምን ያህል እንደሚያዝን ይገባናል ተመልከቱ በትህትና ውስጥ ስንመላለስ የዳቪት እንዴት አይነት አፀያፊ እንደሆነ ብቻ ሳይሆን የጌታ ኢየሱስ ክርስቶስ እንትትና እግዚአብሔር ደግሞ ትዕቢተኞችን እንደሚቃወምና እንደሚቀጣቸው ይገባ በከፍታ ላይ ካልሄድን በስተቀር በህይወታችን በግል ህይወታችን የጉበኝነቱ ስራ በጣም አስቸጋሪ ይሆንብናል ምክንያቱም እነዛ ነገሮች ወደታች ይጎትቱናል ሁልጊዜ ወደ ታች ይጎትቱናል ስለዚህ መጀመሪያ በጽድቅ ህይወት መመላለስ ከእግዚአብሔር ጋር እኛ በጽድቅ ህይወት ወደ ከፍታ ሲያወጣ የጽድቅ ህይወቱ ከእግዚአብሔር የሆነውን ቃል ደግሞ ይዘን ወደ ህዝቡ በመሄድ መመላለስ ሁለት መመላለስ ይሆናል ማለት ነው ስድስተኛ ያየውንና የሰማውን ይናገራል ጉበኛ ምንም ጥያቄ የለውም እዛ ላይ ወጥቶ ፈጥሮ ኢማጅን አድርጎ ይሄ ይታየኛል ይመስለኛል አይልም ነገር ግን ያየውንና የሰማውን ይናገራል ትንቢተ ኢሳያስ 21 ስድስት ላይ ጌታ እንዲህ ብሎኛል ሂድ ጉበኛም አቁም የሚያየውንም ይናገር ሂድና ጉበኛ አቁም በስራ ይለ ያ ጉበኛ የሚያየውን ይናገራል እና ከዛ በኋላ እናንተ ሄዳችሁ ስታዩ ጉበኛው ምን እንደሚያይ ምን እንደሚናገር ሰማላችሁ ግን እኔ እዚህ ላይ እንፈልገው ምንድ ነው የሚያየውን የሚያየውን ይናገራል ካላየ ወይም ከራሱ ፈጥሮ መናገር ግዴታ ነው ጉበኛ ከቅርብና ከሩቅ ማየት የሚችል የቅርቡን የሚያል የሩቁትም የሩቁ ስለዚህ የጠራ አለው ማለት መስማት የሚችል ነው ሲናገሩ ሰዎች ከሩቁ ዘፈን ነው ተሰብስበው የመጡበት ለቅሶ ነው ያንን መስማት መቻል አለበት ጉበኛ አለሙ በምንም አይነት መስማትም ሆነ ማየት የተሳነው ሰው ጉበኛ ሊሆን አይችልም እስቲ እንግዲህ አንድ ጉበኛ በሉና ዛጋ አቁሙት በግንብ የታጠረ ከተማቸው ላይ ግን አያይም ደግሞ መስማት አይችልም እንዴት አድርጎ ይሄ ሰው ጉበኛ መሆን ይችላል ብላቸው ብትሎ አይችልም አይችልም ይሄ መንፈሳዊ ማየት ነውን በአዲስ ኪዳን ጊዜ እነሱ በስጋ የሚታይ ጉበኛ አቁመዋል እኛ በስጋ የሚቆም ጉበኛ አይደለም እናቆመው ዛሬ በህይወታችን ውስጥ አይኖቻችን ጳውሎስ ምን የሚላቸው ነው የጠራ እይታ ጉበኞች አጥርተውና እንዲሰሙ እግዚአብሔር ይፈልጋል ምክንያቱም ካልሆነ በስተቀር ችግር ነው የጉበኝነቱ ስራ አይሆንምና ጳውሎስ ምን ይላል በኤፌሶን አንድ ሰባት ላይ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ ይላል አይናችሁ 18 ና 19 ላይ ደግሞ ይህም የልባችሁ አይኞች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጥ የሀይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው የውስጥ አይናቸው ምን ሲሉ ሲበሩ ይሄ ደግሞ ሂደት ነው ከጌታ ጋር የተጣበቅ ነውን ያህል የበራ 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 ድሮ ሾርት ሳይት ከሆንን በቅርብ ብቻ የምናይ ከሆነ በሩቁ ማየት እየቻልን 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 እንሄዳለን ይሄ መንፈሳዊ አይን መብራት ነው ከዛስ በኋላ አጥርተን እናያል ከእሱ ጋር እብረት ያረግነውን ያህል ቃሉን እያጠራን እንሰማለን ድሮ ራሳችንን ነበር ምንሰማው ሀሳባችንን ነበር ምኞታችንን ነበር ምንሰማ ደሞስ የጠላትን ድምፅ ነበር ምንሰማ የዓለምን ድምፅ ነበር ምንሰማው ማት ነገር የእግዚአብሔር ድምፅ በዛ ውስጥ በቃ ተውጦ ነበር ነገር ግን ወደ እሱ እየተጠጋን እየተጠጋን ስንሄድ የጠላት ድምፅ እየራቀ እየራቀ የእኛ ድምፅ ደግሞ በውስጣችን ያለው ድምፃችን ደግሞ በክርስቶስ ኢየሱስ መስቀል እየጠፋ እየጠፋ እየሞተ የእግዚአብሔር ድምፅ እየጎላ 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 ይመጣል ሂደት ሁላችንም በአንድ ቀን ጌታ ኢየሱስ ክርስቶስን የተቀበልንለት አይናችንም ቧ ብሎ ጆሮአችንም ተከፍቶ ቢሆን እንዴ መልካም በሆነ ነበር ግን ጉዳዩ አይደለም ምክንያቱም የተሰጠነውን ያህል የተጠጋ ነውን ያህል ዋጋ የከፈልነውን ያህል የመስቀልን መንገድ ለሚ የወደድነውን ያህል ያን ጊዜ ግን አይናችን ይገለጣል ጆ ሚሰማል ተመልከቱ አንድ ጉፈኛ በሉ እና አስቀምጡ የሚሰማ ግን የማያየ ይሰማል ግን አያየ ከዛ የሚሰማውን እዛ ላይ ሆኖ ጉበኛ ላይ ወጥቷል የሚሰማውን ግን ምን ለማድረግ ይሞክራል መሰላችሁ የሚሰማውን በሀሳቡ ለመሳል ይሞክራል የሚሰማው ይህ ሰው በትክክል ሊስለው አይችልም። እሺ የሚያይ በሉ ደግሞ የሚያይ ግን የማይሰማ በሉ ይሄም የሚያይ ሰው ሰዎች የሚናገሩትን ሆነ እግዚአብሔር የሚናገረውን ነገር መስማት ካልቻለ በማየት ብቻ ትክክለኛ እውነተኛ የሆነ መረዳት ሙሉ በሙሉ ሊመጣለት አይች ስለዚህ ማየትም መስማትም ግዴታ ሌላው ደግሞ አንዳንዱ ደግሞ ጭራሽ በድንግዝግስታ ነው የሚያ በድንግዝግስታ የጠራ ነገር የሚያይ ነው ም ወደ ጉበኝነት ለመምጣት አይችልም ስለዚህ በሂደት ውስጥ በሚያል ጌታን ተከትለው ለሚሄዱ በመስቀል ውስጥ ራሳቸውን ለመስጠት ፈቃደኞች የሆኑ ግን እያዩ እየሰሙ ቢረዝምም ጊዜው ምንም ቢል እየተጠጉ ይሄዳሉ ማለት ነው በዚህ መሀል እያገለገሉ ማየትና መስማት ስለተሳነው ጎበኛ ጉበኛ ምናልባት እኛ እንዲ እንችላለን እግዚአብሔር ይመስገን እኔ እንኳን ያለው ረኔም በጣም ነው የምሰማው ልን እንችላል አይ ጥሩ ነው እግዚአብሔር ይመስገን እግዚአብሔርም እኮ እንድና እንድንሰማ ነው ግን ኢሳያስ ውስጥ እንዲህ ይላል አርባ ሁለት አስራ ዘጠኝ ላይ ከባሬ በቀር እውር ማን ነው እንደምልከው መልክተኛይስ ያውም እኮ እየላከውን በልኮ የሚሄደው መልእክተኛ የበቀር ደንቆሩ የሆነ ማን ነው እንደ ፍጹሙ ወይስ እንደ እግዚአብሔር ባሪያ እቡር የሆነ ማን ነው ስለዚህ ተመልከቱ እግዚአብሔር የሚልካቸው እኳን የጠራ መስማትና የጠራ ማየት ከጎደላቸው እኛማ እንዴት አብዝተን በየቀኑ አይኔ ክፈትልኝ ጆሮይ ክፈትልኝ ልስማ ልህ እያለን መለመን የሚያስፈልገን ይመስላቸው በጣም ብዙ አንዳንድ ጊዜ እንግዲህ አንድ ጉበኛ እውር ከሆነ የራሱን አያይ የሌላውንም አያይ የራስ አለማየት እንዴት ከባድ ሞተን ስለዚህ ሁሉ ጊዜ የራሱን የማያይ ሰው ሌሎችን ከሳል የክስ መንፈስ ነው በሱ ውስጥ አሳንሶ የሚያይ ወይም ደግሞ ራሱን ከፍ አድርጎ የሚያይ ሌሎችን የሚያሳን የሚያመቻምች ከኃጢአት ጋር ይሆናል ሰው ራሱን የማያይ ስለዚህ ነው የጠራ ጌታ የሚያስፈልገን ይሄ የሰራዊት ጌታ እግዚአብሔር የሚሰጠን ቃል ወንጌል የተሰጠን ቃል ንጹህ ነው ኃጢአት የሌለበት ስለዚህ ይህንን የሆነ ነገር ይዘን ለመምጣት በትክክል መስማት አለብን በትክክልም ማየት አለብን የሎዶቅያ ክርስቲያን ችግር ይሄ ነበር ምንነበረ ችግሯ መሰላችሁ እውር ናት ምስኪን ናት የተራቆተች ናት ግን አያለው ነው። እኔ ምስኪን አይደለሁም በጣም ነኝ ነው ተመልከቱ ራናት ራቁቷንን መሆኗን እንኳን አታይም ስለዚህ ምን ይላል በዮሐንስ ራእይ 3 ላይ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህ ሀፍረት እንዳይገለጥ ነጭ ልብስን እንድታይም አይኖችህ የምትኳለውንኩል ከኔት ትገዛ ዘንድ

ካለበለን በስተቀር የራሳችን ራቁትነት አናይም የራሳችን ምስኪንነት ናይም የራሳችን ድንቁርና ናይም ነገር ግን ሌሎች ደንቆሮች ናቸው ሌሎች ራቁታቸው ናቸው ሌሎች ሁሉም ሰዎች እንደሱ ናቸው ቤተ ክርስቲያን እንደሱ ናት ሁሉም ነ እስቲ በዚህ ሳምንት ውስጥ እግዚአብሔር የትኛውን ራቁትነታችሁን አሳይቷችኋል የት ቦታ እግዚአብሔር እግዚአብሔር የት ቦታ ይዟቸው በዚህ ሳም አንድ ግዝ አንድ ሰው ሰማ ነበረ በቅርቡና ዘጠና ስንት ፐርሰንቱ እግዚአብሔር እኔን የሚገስጽበት ነው በጣም ደስታ ስሰማ እውነት የሚናገር በህይወቴ መልእክቶች የሚያስተላልፋቸውን መልእክቶች ላይ ነው 98 ርሰቱ ነ እግዚአብሔር ንን ዲስሲፕሊን የሚያረግበት መንገድ በዛ ውስጥ መሄድ ግዴታ ነው ሌላው ስምንተኛው የጉበኞች መሣሪያቸው ምንድን ነው ብለን ብንል ምንድን ነው መሳሪያቸው ጉበ ትንቢት ኢሳያስ 6 ላይ ኢየሩሳሌም ወይ ጉበኞችሽ በቅጥርሽ ላይ አቁም ያለሁ ይልና ቀንና ሌሊት ከቶ ዝም አይሉ እናንተ እግዚአብሔርን የምታሳስቡ ኢየሩሳሌምን እስኪያጸና በምድር ላይ ምስጋና እስኪያደርጋት ድረስ አትረፉ ለእርሱም እረፍታ ትስጡት ይላል እግዚአብሔር ጉበኞችን አቁም? እነዚህ ጉበኞች ምን አይሉ ዝም አይሉ አይሉ በቀንም በሌሊትም ምን ያረጉታል እግዚአብሔርን ያሳስቡ ይጠይቁታል ያናግሩታል ዝምታ የለም በእነሱና በእግዚአብሔር መካከል ሁል ጊዜ ምን አለ መነጋገር ቅድም እንዳልኳቸው እና የእግዚአብሔርን ፊት ያሉ? ይነጋገራሉ ከሱ ምንድን ነው የተሰጣቸው መልእክት እግዚአብሔር ዝም ብሎ እንደፈለገ በቃ እኛ አሁን እንደሚመስለ መጽሐፍ ቅዱስ ገልጠን እንደምንለው አደለም ቃል ሲሰጥ መጽሐፍ ቅዱስ አንድ የተሰጡ ነው በእውነት በእግዚአብሔር ፊት ብንሆን የወቅቱ ቃል ምን ይላል በወርቅ ፀል ላይ እንዳለ በዛ ላይ እንዳለ የወርቅ ነው። እግዚአብሔር የወቅቱን ቃል ይሰጣል ለምን ጌታ ቃሌ ወደ ምድር ሄዶ የልቤን ሀሳብ ያስብኩትን ሳይሰራ ሳይፈጽም ወደ እኔ አይመለስም የሚለው ስብለን ከዛ ፍጥረት ጀምረ እስከ መዝሙር ምንትስ ምናምን የምናነበው ሳይሆን እግዚአብሔር በጊዜው ሊነገር የፈቀደው ቃል ሲገባን ስንቀበለው ስንረዳው እሱን ይዘን መተን ዴሊቨር ስናደረግ ስንሰጥ ስንመላለስ ከእግዚአብሔር ጋር የአቃሊ ይመጣና ምን ያደረጋል የእግዚአብሔርን የልቡን ሀሳብ ፈጽሞ ሄዳል በእውነት ሀይ ግርማቸው ብዙ ተናግረናል ውጤት የሌለው ንግግር የእግዚአብሔር ቃል ግን ሲመጣ ምን ያረጋል ንስሐ ከሆነ ሰው የወድቅና ንስሐ ይገባ አይመለስም አሉ አይመለስ ገሳጼ ከሆነ ሰው ገሰጻል ወይም እሷ ትገሰጻለች እንዲሁ አይመለስም ወገኖች የእግዚአብሔር ቃል ነው ያለው ቃሌ ካፌ ከወጣ አለ ወጥቷል ያ ቃል እኒ አሁን ይዥላቸው መመጣው ቃል ከእግዚአብሔር ቃል ከእግዚአብሔር አፍ ወጥቷል ነው ወቅቱ ነው የሚነገር የወቅቱ ቃል ነው ከሆነ ይሰራል ካልሆነ ከእኔ የወጣው የእግዚአብሔር ቃል የሚለው ይሄ ነው ከእኔ የሚወጣ ቃሌ ሁሉም ቃሉ ነው ከእሱ ነው የወጣው? ግን በጊዜው የሚነገረው ቃል ምንድን ነው ስለዚህ ተመልከቱ ያንን ነው ይዘን የምንመጣው በጊዜው የሚነገረውን ቃል ነው ይዘን የምንመጣው ኢሳያስ ጩህ አለው ያውም እግዚአብሔር መጥተው ጩቢ ላይ ጩን ጠርቶ ሁም ሚለው ጋር ሳይደርስ መጮ ጀምራለሁ እያልኩ ነው በቃ ብሎ አለ እግዚአብሔር ነው እዚጋ እርግጠኛ ነው ምን ምን ጩ አለ በሉ እኔ ብቻ አይደለም እጮሆ በሉ እንጂ ጩሁ አጫጭፋል ጩ ብሎ አለ ኢሳያስ ግን ምን አለ ምን ብዬ ልጩ ምልበል ልበል እንዴ ጩሁ ትለኛአለ ጩኸት ጠፍቶታል ኢሳያስ ሞልቷል ከልጅነቱ ጀምሮ ሲጮሆ ይኖረ ነው አለ? የትኛውን ጩኸት መዘዝ ርጌ ላውጣውም አላለም የለቅሱ አይነቱን ነው የዘፈን አይነቱን ጩኸት ነው የሚፈልገው? የልልታውን ነው የውያውየው አላለም አልመዘዘም ምን ብዬ ልጡ ምን እንድጮህ ትፈልጋለህ የወቅቱ ጩኸት ምንድን ነው መለከቱ ምንድን ነው ምን ያፋው አሁን አንተ እኮ ካልሰጠኸኝ ይህንን ጩኸትን መጮህ አልችልም ስለዚህ ምን ብዬ ልጩ ተመልካቱ ስለዚህ እግዚአብሔር የወቅቱን ቃል ይሰጣል ይሰጣል አሁን የወቅቱ ቃል በሚሰጥበት ጊዜ ምን ይሆናል መሰላቱው ያን ጊዜ በወቅቱ ቃል ውስጥ ትውልዱን እናየዋለን ፈተናውን እናያለን የእግዚአብሔርን መንገድ እናያለን የጠላትን አካሄድ እናያለን ሁሉንም ነገር እናያለን አንደኛ ይሄ ጉበኛ በከፍታ ስፍራ ላይ ሁሉንም ሊያይ በፊቱ ነው እየተመላለሰ ነው ስለዚህ አስቡ አሁን እንግዲህ ጩህ የሚለው ሲመጣ ምልጩ ይሄን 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 ትጮሃለ እንዲ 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 ብለ ትጮሃለ ጮሃቱን እኔ ነኝ በአንተ አፍ ውስጥ ማስቀምጠው አንተ መጮ ነው ያለብ አቤ ከዛ በኋላ ኢሳያስ እንግዲህ በጮሃ አለብ መልከቱን ይዞ መንፋት አለበት እግዚአብሔር አሁን ጩህ ብሏል ቃል ሰጥቷል ነው የሰጠን ቃል ጩሁ የሚለን የሚያስጮሆን ቃል ምንድን ነው እና ተመልከቱ በዛ በከፍታ ላይ የሚነፋ መለከት ቅድም እንዳልኩት የተለያየ ድምፅ ነው ምናልባት የማጽናናት መለከት ሊሆን ይችላል የግሳጼ ሊሆን ይችላል የዝግጅት ሊሆን ይችላል የመሰብሰብ ሊሆን ይችላል የመለያየትም ሊሆን ይችላል የተለያየ ግን መለከቱ ሲነፋ ከመነፋቱ በፊት ንፋ የሚለውን ሰው ድምጽ መስማትና እሱን በመለከቱ መሃል መንፋት ውስጥ መንፋት አስፈላጊ ነው በዛን ጊዜ ምን ይሆናል መሰላቸው ትውልድ ይድናል ቤተ ትታነጻል የመንፈስ ቅዱስ እንቅስቃሴ ይመጣል ዛሬ ብዙ ጩኸት ለሚያደነቁር ጩኸት በጣም በቃ ድንቁር የሚያደርጉት ምንም ፋይዳ ያማያመጡ ስንጮ ኖረናል እግዚአብሔር ያስቁመን አሜን አሁን ምን ልጩህ ብለን ንጩህ እስቲ እግዚአብሔር ሆይ ምን ል ምን ልጩህ እንደ ብዬ ልጩህ የትኛውን ነው የምትፈልገው ጩኸቱ የት ውስጥ ነው በትክክል የሚሰማ የትኛውን መለከት ለው? ገ የምንልበት ጊዜ ይሄ ነው ለምን ብትሉ ዘመን ተለውጧል ስለዚህ ነው አሁን ትላንት የለበስነውን ልብስ ለብሰን ዛሬ በዚህኛው ዘመን ውስጥ ልንገባ አንችልም ፓራዳይም ሽፍት ይሉታል እዚህ ቦታ ባመጣው ምናልባት ብዙ በሳይንስ እና በቴክኖሎጂ ላይ ነው ይን ቃል የሚጠቀሙት ተለውጧል ሽፍት አርጓል ሽፍት አድርጓል ይሄንን መንፈስ ቅዱስ ለልባችን ሴንስ እንድናደርገው እንድንረዳ ይርዳ ተለውጧል በቃ ፈጽሞ በምንም መልኩ አንመለስም ወደኋላ ወይም የትላንቱን አንደግምም ከዚህ በኋላ አንደግም ተለውጡ ስለዚህ በዚህ በተለወጠ ዘመን ውስጥ እንደ ናትና አይል ቅድም እንዳነሳ ነው ገና ነው እሱ እዛትን የበለስ ዛፍ ስር ተኝቷል ድሮም እንደሚተኛ ሙቀት ነው ታጋላቸው እና እዛ እንደሚዝናናው ድሮም ይዝናናል አሁንም ለሚቀጥለው ጊዜ ሊቀጥል ነው የሚያስበው እና ፊልጶስ መታ አንተ መሲሁ እኮ መጥቷል በል ደግሞ ከናዝሬት ምን መልካም ነገር ይወጣል ግዴ መታይ ጣናናና መጠይ አሁን እናትና ኤል ዘመኑ እንደተለወጠ አላቀም አላወቀም ፊልጶስ መጣ ረዳው እንዲያቀረዳ ከዛ በኋላ ከዚህ በኋላ የበለስ ዛፍ ደናዋይ ደናዋይ ከዚህ በኋላ አንቺ ስር እየመጡ መጋደም አባቶቻችን ምናምን ታሪክ ድሮ እና አብርሃም እንዲያርገው ነበር እያሉ ቁራ ምንድነው ብሉ ኪዳ ማንበብ ይህን የመሳሰ ደናዋይ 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 በቃ በለስ የለም ከዚህ በኋላ የበለስ ዛስ ስር ሆኖ መሲ ይመጣል ብሎ መጠበቅ የለም መሲ ኦሬዲ መቅቷል ስለዚህ አሁን ምን ማድረግ አለበት መሲሁን ተከትሎ በርሃም ቢሆን ሙቀት ቦታም ቢሆን ሂደ ተባለበት ቦታ ሁሉ ወይም የሚሄድበት ቦታ ሁሉ መሄድ ነበረበት በቃ ተለውጧል አሁን ቢያምረውስ ልመለስ ቢልስ ይችላል ጌታ አንትቶ ከዘመኑ ተስፈንጥሮ ወጥቶ ይችላል ግን ዘመኑ ተለውጧል አሁን ተከትሎ መሄድ ብቻ እንግዲህ አሁን ኤል ተከትሎ እንዲሄድ የረዳው ነገር ምንድን ነው ብለን ብንል አንድ ነገር ነው ኢየሱስን አየው እናወቀው አንተ እግዚአብሔር ልጅ ነው አለው አሀ አለ ታወቀ ኢየሱስን ማየት ነው ዘመኑን ተከትለን በዚህ ዘመን በተለወጠ ዘመን ውስጥ እኛም ልንጓዝ የምንችለው ኢየሱስን ስናየው ብቻ ኢየሱስን አየሄደ ወገኖቼ ከዛ በኋላ ወደ መጀመሪያው ስራው ወደ መጀመሪያው ህይወቱ አልተመለሰም እሱም ሌሎቹ ወደ መጀመሪያው መለከት ነፊነት አንመለስም ከዚህ በኋላ አንመለስም ግን ቆም ብለን ተለወጠ ዘመን ነው ለምን መሰላችሁ ብንነፋ መለከቱን ሴት አመጡበት በጥፊ ብሎ ነጥቀ ሄድ ደሞ አንቺ ደግሞ ይህንን ያረጀንትንሽን ሂድ አንተ እያለ እየገፈተረ ነው የሚያበረን ምንም ጥያቄ የለውማ ምክንያቱም በዘመኑ ላይ የወጣው ክፉ ክፉ ኃይሉን ጀምሮ ነው እኛ ደግሞ ትላንት በነበረን ኃይል ይህንን ኃይል መግጠም አንችልም ይህንን ኃይል የምንገጥመው ከዚህ ኃይል በላይ ከፍ ስንል በማን በእግዚአብሔር በክርስቶስ ከፍ ስንል አሁን ከፍ እንላለን ጠላት ከእግራችን ስር ይሆናል በትውልዱ ላይ ተገዳድሮ የወጣውን ሰይጣን መምታት ምንችለው መለከቱን አንስተን መንፋት ምንችለው አሁን ለአንድ ሌባ ሄደ ት እኮ ሌብነት ኃጢአት አንተም ግን ትንሽ ትንሽ ትቆነጥራል እና ኢሰማል ያን መለከት የሚያዳምጥ ይመስላቸዋል ያሾባል ዛሬ ብዙ እየተሾፈ ነው በጌታ በእውነት በጣም ብዙ በጣም ብዙ በቃ አንገታችንም ማንሳት ነው አይደለም ለማለት እንኳን እስከሚጨንቀን ድረስ እየሰማን ግን ዘመን ተለውጧል ወገኖቼ ሽፍት አድርጓል ምን ሊሆን የእግዚአብሔር ክብር ሊገለጥ ሽፍት አድርጓል አንመለስም ከ ምንም ልንቀር እንችላለን ወደኋላ ግን ዘመኑን ልናቆመው ወንችል ይሄዳል አብረን ብንሄድ መልካም ነው ባንሄድ እንጎዳል ትንቢተ ስቅኤል 33 ላይ እንዲህ ይላል እርሱም በምድር ላይ የመጣውን ሰይፍ ባየ ጊዜ መለከትን ቢነፋ ህዝቡንም ቢያስጠነቅቅ የመለከትን ድምፅ የሚሰማ ሰው ባይጠነቀቅ ሰይፍ መጥቶ ቢወስደው ደግሞ በራሱ ላይ ይሁን አንተ ጉበኛ ነው የወቅቱን ቃል ከእግዚአብሔር ተቀብለሃል ተቀብለሻል ቢሰማ ሌላው ያንን የመለከት ድምፅ ሰምቶ ቢጠነቀቅ የአንተ ጉዳይ አንቺ ጉዳይ አለ ድኗል ስራሽን ሰርተሻል ሰር ግን ያሰው ሰምቶ ምናምን የምድን ነው የተለመደ ነው ወይም የራሱን ምክንያት ሰጥቶ ቢወጣ ቢሞት ግን ደሙ በራሱ ላይ ነው እኛን አይመለከትም እንደዚሁ ነው መለከቱን ግን ባይነፋስ ይላል ሀያ ሶስት ስድስት ላይ መለከቱን ድምፅ ባይነፋ ህዝቡንም ባያስጠነቅቅ ሰይፍም መጥቶ አንድ ሰው ከነርሱ ቢወስድ እርሱ በኃጢአቱ ተወስዷል ደሙን ብን ከጉበኛው እጅ እፈልጋለሁ ደሙን ከማ ላይ ይፈልገዋል ከጉበኛው ላይ ምክንያቱስ የጉበኛውን ስራ አልሰራም! የወቅቱን ቃል አልተቀበለም አላስጠነቀቀም በከፍታ ላይ ስፍራ አልቆምም ጠላት ሲመጣ አላየም በፊቱ አልተመላለሰም ቅድም ያላቸውን ነገሮች ሁሉ አልሰራም ስለዚህ ይሄ ሰው የሚነፋው መለከት ከራሱ ይወጣ ሊሆን ይችላል የእግዚአብሔርን ቃል ላይሆን ይችላል እንዲያውም ከእግዚአብሔር የሚርቁ የሚያደረግ ነገር ሊሆን ይችላል የሚነፋው እሱ አሁን ደሞ በራሱ ላይ ነው ከእጁ ይፈልጋል እግዚአብሔር የዛን የሚጠፋውን በእውነት እግዚአብሔር አይኖቻችን እንክፈትልን በቃ ምንድለው ነገር ቢኖር አሁን ምንድን ነው ከባሬ በቀር እውር ማን ነው ከምልከውስ በቀር ደንቆሮ ማን ነው ይላል ወገኖች አይኖቻችን ካልተከፈቱ በስተቀር ዘመኑ እንኳን አሁን የተለወጠ ዘመን እንደሆነ እንኳን ማየት አንችልም በዚህ በተለወጠ ዘመን ውስጥ ደግሞ ምን እናያለን መሰላቱ ምን እናያለን የእግዚአብሔርን እንቅስቃሴ የመንፈስ ቅዱስን አብሮነት የእግዚአብሔርን ሀሳብ እናያለን ከእግዚአብሔር ጋር እስከሆንን ድረስ ክፉ ይሁና አሜን ይሁን ክፉስ ቢሆን እግዚአብሔር በክፉ ውስጥ መልካም ሆኖ ይገለጣል ዘመኑ ደግስ እንዲሆንልን አይደለም እኮ አሁን አት በቃ እግዚአብሔር ሆይ ማጣና በቃ ሽፍታ አደረገ ሽፍተ ነው አሁን እዚህ ውስጥ በምንሄድበት ጉዞ ግን እግዚአብሔር ሆይ እንዴት ልሂድ ምን ልናገር ምን ልሁን እንዴት ልኑር እንዴት ላገልግል ኢቭን እንዴት ነው ማገልገል የምችል ምንድን ነው ያለህ ቃል ይሄንን መጠየቅ ከእግዚአብሔር በእግዚአብሔር ሀሳብ ውስጥ የወቅቱን ቃል ይዘን ስንገለጥ ያን ጊዜ የከበረውን የጉበኛ አገልግሎት እናገለግላለን እግዚአብሔር አምላክ የተመሰገነ ይሁን እንጸሌና አጭር ጸሎት እንጨርሳል የሰራዊት አምላክ እግዚአብሔር ሆይ እናመሰግንሃለን እናከብርሃለን ስለ ቃል ስም የተባረከ ይሁን በእውነት ጌታ ሆይ ስም የተመሰገነ ይሁን እንባርክሃለን ጌታ ሆይ እያንዳንዳችን ያለንበትን ቤተ ክርስቲያን ያለችበትን ሁኔታ ታውቃለን የጉበኝነቱ ተግባር ምን ያህል በፊታችን እንደተገለጠ ምን ያህል እንደያዝ ነው ምን ያህልም እንደምንኖረው ምን ያህልም እንደምንናገረው አናውቅም አንተ ከኛ የበለጠ ግን ታውቃል አንድ ነገር ግን እናውቃል እግዚአብሔር ሆይ ምህረትህ ብዙ ነው ቸርነት ብዙ ነው ጸጋህ ብዙ ነው እግዚአብሔር ሆይ ብዙ ነው ከአእምሮ በላይ ነው ዛሬ ምህረትህን ታምነን በሰጠህን የልጅነት ስልጣን በፊት አለ በደላችንን ይቅርበል በጎደልንበት ሁሉ ጌታ እግዚአብሔር ሆይ አንተ ሙሉ ነህ ልጅህ ሙሉ ነው በኢየሱስ ክርስቶስ በጸጋህ ሙላን ልባችንን ቀስቅሰው ቀስቅሰው ወደ አዲሱ ምዕራፍ እንድንሻገር ጌታ ሆይ ከአንተ ጋር እንድንሻገር እኛ ተሻግረን ሌሎችን የምናሻግር ምክንያቶች እንድንሆን በጌታ በኢየሱስ ክርስቶስ ስም ልባችንን ቀስቅሰው ለናትናኤል ፊልጶስን እንደላክለት ኢየሱስ እኮ መጥቷል ዘመኑ አሁን ከበለስ በታች የምትተኛበት አይደለም ተለውጧል ዘመኑ እኮ ያ ስትጠብቀው የነበረው ዘመን አሁን ሆኖ እኮ ብሎ ፊልጶስ እንደ ቀሰቀሰ ናትናኤልም ወደዛ ወደ አዲሱ ዘመን ኢየሱስን ተከትሎ ሊሄድ ፈቃዱን ሊያገለግል እንደ ተሻገረ መንፈስ ቅዱስ ይቀስቅሳል ቀስቅሰን መንፈስ ቅዱስ ቀስቅሰን እባክ ቀስቅሰን ጌታ ሆይ ቀስቅሰን የሚቀሰቅሱትን በመንፈስ ቅዱስ እየሞላ አስነሳ ጌታ እግዚአብሔር ሆይ ጌታ ሆይ ባአሮጌው አቁማዳ ውስጥ አዲሱ ወይን ጠጃይ ቅምጥ አዲሱን አቁማዳ አድርገን ለውጠን ለውጠን በኢየሱስ ክርስቶስ ስም ለውጠን አንችለውም አንችለውም እግዚአብሔር ሆይ ካንተ ጋር ግን ሁሉን እንችላል ካንተ ጋር ግን የጠራህንን ፈቃድህን አገልግለን እንድናል ጉልበት ይጨመርልናል ጸጋ ይጨመርልናል ካንተ ጋር ይሆናል ብቻችንን ግን ጌታ ጌታው አስበን ቤተ ክርስቲያንን አስባት አካልህን አስባት ጌታ ሆይ አስባት ከወደቅንበት በጌታ በኢየሱስ ክርስቶስ ስማንሳን ለክብርሃን ሳን ስለ ስምሃን ሳን አንሳን ሆይ አንሳን ጌታዊ እናመሰገንሃለን ስለዚች ማለዳ ስሜ የተባረከ ይሁን ቃልህ አብሮን ይጓደድ እናስበው እናሰላስለው የማንቅያ ደወል ይሁንልን ጌታ ሆይ እናመሰገንሃለን እናከብርሃለን ተረፈውን ጊዜና ና ቀን ሁሉ ለአንተ አሳልፈን ሰጠን በጌታ በኢየሱስ ክርስቶስ ስም አሜን